ተናስነት ከበራችሁ ሂበር ሬዲዮ ቤተሰቦችና አድማጮች ለቱን ዜናዎችና ሰማችኋለን ዜናውንና ሰማችሁን አብታማስፋና ታምሩ ገራን የዛሬ ሐምሌ 6 ቀን 2016 ዓ.ም ተወለደ ዜናዎችን ከመሰማታችን በፊት አረስተ ዜናውን አስቀድማለን። ፋኖ ተደረን ቅስቀሳና የባህር ዳር ውቅድ የመተማጋቹና ታጋቾቹ የጎርጎራው ዲስኩር የብርማሽ ቆልቆል የልቃይቱ ሰራ አርቲስቶቹ ጉዳይ ቲክቶክና ክሱ የሩሲያ ዛቻ የሚሉና ሌሎችም ወቅታዊ ዜናዎች አሉን ዝርዝሩን እንሆ። አገዛዙ ወደ ጎንደር ተጨማሪ ወታደሮችን በአውሮፕላን ማጓጓዙን ቀጥሏል። ባህር ዳር ላይ ተቋቋመው ካውንስል ማራቀፍ የሽግግር መንግስት ይመሰረታል የሚል የ4 ኪሎ አገዛዝ እቅድ በተመለከተ ማብራሪያ እየሰጠ መሆኑን ታውቋል። በአማራ ህዝብ ላይ ጦርነት የከፈተው ያብያ መዳገዛዝ ሰሞኑን በጎንደር ዙሪያ ይደረጉ የነበሩ ውጊያዎችን አሸንፋለሁ በሚል ተጨማሪ ወታደሮች አየር ወደ ጎንደር ያስገባ ሲሆን ይህን ተከትሎ አዲስ የውጊያ እቅድ በማውጣት ፋኖ ላይ ጥቃት ለማድረስ ተራዩ አቅጣጫዎች ወደ ጎንደር ዙሪያ ጥቃት እንከፍታለን የሚል እቅድ አውጥቶ የተንቀሳቀሰ ሲሆን በሌላ በኩል አገዛዙ ስልጣን ስንል አንሞትም ያለው የበታች መኮንና ባለሌላ ማረግ የፋኖን እንቅስቃሴ ከነመሳራቸው የተቀላቀሉ ሲሆን ሌሎችም በተለያዩ ግንባሮች ተመሳሳይ እርምጃ እየወሰዱ መሆኑ ታውቋል። በደብረታቦር አካባቢ ከሚገኙ አገዛዙ ስልጣን አስጠባቂ ወታደሮች መካከል 100 አለቃ አበበ እንዳለና 50 አለቃ ቶማስ ቲዩማ የተባሉ የኮንሶ ብሔር ተወላጆች ለአብይ አህመድ ስልጣን ሲባል ህይወታቸውን ማጣት እንደማይፈልጉ በግል ውሳኔ ላይ በመድረስ ተነጋግረው በጋራ በአማራ ፋኖ ጎንደር ስር ከሚገኙት ክፍለ ጦሮች አንዱ ሆነውን ጉና ክፍለ ጦርን መቀላቀላቸውን ከአካባቢው ወጣው ተጨማሪ መረጃ ይገልጻል። ሰሞኑን በተቀናጀ መንገድ በጎንደር ዙሪያ ሲካሄዱ የነበሩ ውጊያዎችን ተከትሎ ሽንፈት የደረሰባቸው አገዛዙ ወታደራዊ አዛዦች አዲስ ወታደራዊ እቅድ በማውጣት ከተለያዩ አቅጣጫዎች ወደ ጎንደር ዙሪያ ጥቃት በመክፈት በጎንደር ዙሪያ የሚገኙ ፋኖችን እናዳክማለን እንደመሳለን የሚል እቅድ በማውጣት ይህንኑን አሳካለን በሚል በአየር ተጨማሪ ወታደር ያስገቡ መሆኑ ታውቋል። ሌላ ኩላብ ያመድ በእና አገኘው ተሻገር አማካኝነት ባህር ዳር ላይ አከናወነውን የሰላም ኮንፈረንስ ተከትሎ ያቋቋመው የብልጽግና ሰላም ካውንስል ከሀገር ሽማግሌዎች ካላቸው ጋር አድርጎት በነበረው ውይይት በአማራ ክልል የሽግግር መንግስት እንዲመሰረት ወይም እንደ ትግራይ ጊዜያዊ አስተዳደር እንዲመሰረት አብይ ያመድ ፈቃድ ሰጥቷል። መንግስት ከዚህ በላይ ምን ያድርጋችሁ ማለት ከካውንስሉ ዋና ዋና አመራሮች መካከል አንዱ ለሀገር ሽማግሌዎች ሲናገር መደመጡን የሚጠቅሱ መረጃዎች እየወጡ ነው። ትላንት ይኸው አብይ ያመድ ያቋቋመውና ካድሬዎቹ ከዚህ ቀደም ከስራቱ ጋር አብረው ይሰሩ የነበሩ ግለሰቦች የተሰገሰጉበት ካውንስል አመራር በአደባባይ ድርድሩ በአማራ ክልል ሊሆን እንደሚችል ፍንጭ የሰጠና የአማራ ክልል አስተዳደር ዝግጁ ነው የፋኖ መሪዎች ወደ አንድ መተው ድርድሩ በክልሉ ደረጃ እንደሚደረግ ፍንጭ መስጠቱን ጠቅሰን መዘገባችን አይዘነጋም። አዲስ አበባ ላይ አብይ አህመድ ስልጣኑን ለማስቀጠል ያቋቋመው ሀገራዊ ምክክር ኮሚሽን የጠራው ስብሰባ ላይ ሽግግር የሚባል አይኖርም በማለት ኮሚሽኑ ጭምር ስለራሱ ይሰጣቸው የነበሩ ሐሰተኛ መግለጫዎችን የበለጠ ያጋለጠና ራሱንም ዝብት ላይ ጣለ። ኮሚሽኑ የፈለገው አገራዊ ውይይት ይደረጋል በሚል ሽፋን ስልጣኑን ለማስቀጠል መሆኑን በተግባር ማሳየቱ የተገለጸ ሲሆን በመራዝብ ላይ ከፈተውን ጦርነት ተከትሎ ስጋት የገባው አገዛዝ በስልጣን የሚደለሉ ግለሰቦችን በመሰብሰብ እሱም ይፈልገውን የአማራ ክልል አመራር በፋኖስም ከሚሰበስባቸው ግለሰቦች ጋር በማቀናጀት ለመመስረትና 4 ኪሎ ሆኖ ክልሉን የበለጠ ለመቆጣጠር በሌላ መንገድ ፍላጎቱን ለማሳካት የሚያደርገው እንቅስቃሴ አካል መሆኑን ይህንኑ የአማራ ክልል ካውንስል የተባለውን አስተያየት ተከትሎ ቀሳና ማብራሪያዎች እየወጡ ይገኛል። በሌላ በኩል ከአማራ ክልል የተለያዩ አካባቢዎች የሚንቀሳቀሱ ያገዛዙ ካድሬዎች ወደ ባህር ዳርና ሌሎች ከተሞች ለተልእኮ ከተንቀሳቀሱ በኋላ ወደ አካባቢያቸው ሲመለሱ የፋኖ ኬላዎችን ለማለፍ ራሳቸውን በመቀየር እንደማንኛውም ሰላማዊ ሰው ለመንቀሳቀስ 2 እና 3 መታወቂያ እያሰሩ እንደሚንቀሳቀሱ ፋኖዎች በየአካባቢው በነጻ ቀጠና ያሉ ኬላዎች ላይ ያገዛዙን ካድሬዎችና የደህንነት አባላትን ለመለየት ከዚህ ቀደም የወሰዷቸውን ጥንቃቄዎች እንዲያጠናክሩም ጥሪ እየቀረበ ይገኛል። ከነዚህ ማከለ ሰሞኑን በደጀን ከተማ ከተለያዩ የመስራቅ ጎጃም አካባቢዎች የተውጣጡ ያገዛዙ ካድሬ አመራሮች ስብሰባ ላይ ሲሆኑ የስብሰባ ነገ ይጠናቀቃል ተብሎ የሚጠበቅ ሲሆን ከስብሰባው ሲመለሱ እንደ በተመሳሳይ ራሳቸውን ለውጠው ባዘጋጁበት ሐሰተኛ መታወቂያ አማካኝነት ወደ አካባቢያቸው ሊመለሱ ስለሚችሉ ፋኖ ውስጥ ጥንቃቄ እንዲያደርጉ ከወዲሁ ጥሪ ቀርቧል።
የኢትዮጵያ ሰብአዊ መብቶችም ጉባኤ ኢሰመጉ ባለፈው ሳምንት ማለትም ባለፈው ሰኔ 26 2016 ዓ.ም ምረት ከደባርቅ ዩኒቨርሲቲ ወደ ቤተሰቦቻቸው በመመለስ ላይ ያሉ በታጣቂዎች በኦሮሚያ ክልል ሰሜን ሸዋም ገብረጉራቻ አካባቢ የታገቱት ተማሪዎች የተወሰኑት የተለቀቁት የተጠየቀውን ክፍያም ከፍለው ነው ሲል አስታወቀ። ኢሰመጉ በትላንትናው ምሽት ባወጣው መግለጫም ከታገቱት ተማሪዎች መካከል ለጊዜው ቁጥራቸው ያልተገለጸም ተማሪዎች የተጠየቀውን ክፍያ መክፈል በመቻላቸውና በተለያዩ ምክንያቶች ከአጋቾቹ ማስለቀቅ መቻሉን ከአሰባሰባቸው መረጃዎችን ለመረዳትም እንደተቻለም ገልጿል። የኦሮሚያ ክልል ኮሙኒኬሽን ቢሮ ኃላፊው ኃይሉ አዱኛ በበኩላቸው በሁለት ቀናት ኦፕሬሽን ውስጥ በመጀመሪያው ቀን 132 የሚጠጉና ቡድኑ በፍጥነት ሊሰውራቸው ያልቻላቸውን ተማሪዎች ማስለቀቅ ሲቻል በሁለተኛው ቀን 28 የሚሆኑ ማስለቀቁን ለመገናኛ ብዙሃን መግለጻቸው ይታወሳል። ኃላፊው የቀሩትን ከሰባት ያልበለጡ ተማሪዎችን በታጣቂ ቡድን ስር ይገኛሉ እነሱንም ለማስለቀቅም ጥረት እየተደረገ ነው ቢሉ እንደ ሰባይ መብት ጉባኤው ገለጻም ታጋቾቹ በተያዙበት ወቅት አጋቾቹ ተማሪዎቹን በቡድን በማድረግ ወደ ተለያየ አቅጣጫ ይዘዋቸው የተንቀሳቀሱ በመሆኑ የተለቀቁ ተማሪዎች እየሰጡ ያለውና አሁንም ድረስ ልጆቻቸው መታገታቸው የሚገልጹ ቤተሰቦች መረጃም የሚያሳየው ተማሪዎቹ በነበሩበት ቡድን ውስጥ የተለቀቁ ተማሪዎችም ቁጥር ብቻ ነውም ብለዋል። ከዚህ አኳያም በአጠቃላይ ተማሪዎች ውስጥ ምን ያህል እንደተለቀቁ የሚያሳይ ዓለም ሆኑንና ብዛት ያላቸው ተማሪዎችም ዛሬ ድረስ በአጋቾቻቸው እጅ እንደሚገኙና ለከፍተኛ እንግልትና ስቃይ መዳረጋቸውን ይሰመጉ አስታውቋል። በጉዳዩ ዙሪያ አግባብነት ካላቸው የመንግስት አካላት ምላሽ ለማግኘት ይሰመጉ ጥረት ቢያደርግም ምላሽም አለማግኘቱን ገልጿል። ከደባርቅ ዩኒቨርሲቲና ከባህር ዳር ከተማ አካባቢ ወደ አዲስ አበባ በሶስትም አውቶቡሶችም ሲጓዙ በገብረጉራቻ አካባቢ በኦነግ ሸኔ ታጣቂዎች የታገቱት ተማሪዎች መካከል በመንግስት ባለስልጣናት በኩል አብዛኞቹም ተለቀዋል ቢባልም በተቃራኒው በነፍስ ወከፍም ከ500,000 እስከ 1 ሚሊዮን ብር እንዲከፍሉ የተጠየቁ የተማሪዎቹ ቤተሰቦችም ዛሬም ድረስ ልጆቻቸው በአጋቾች እጅ መውደቃቸውን የመግለጻቸው ጉዳይ ብርቱ ስጋትም ፈጥሯል። አብይ አመድ ጦርነት ያለውን ልማት ያለውንም እኩል ለማስኬድ ፍላጎት እንዳለው ጎርጎራ ላይ ገልጿል። አገዛዙ 167 ዩኒቨርሲቲ ተማሪዎችና መንገደኞች ታግተው ዛሬም ስለገታው ዝምታን መርጧል። በአማራ ህዝብ ላይ ጦርነት የከፈተው አብይ አመድ አገዛዝ በጦር ኃይል ስልጣኔን አጠናክራለሁ በሚል ዛሬም የጀመረውን ውጊያ ቀጠለ ሲሆን ዛሬ ጎርጎራ ፕሮጀክትን መርቃለሁ ያለውን ዝግጅት ለማሳካት ባለፉት ቀናት ከፍተኛ ውጊያ በማድረግ ስልጣን አስጠባቂው ጦርን በማስጨረስ ዛሬ ጎርጎራ ላይ መገኘት ቻለ ቢሆንም ጦርነት ሳይቆም በክልሉ በልማት ስም የሚደረጉ እንቅስቃሴዎችን አጀንዳ በማድረግ ህዝቡን ለማደናገር የሚደረገው እንቅስቃሴ የሚያስወቅሰው ቢሆንም ጦርነቱንም እሱ ልማት ያለውንም እኩል ለማስቀጠል ፍላጎት እንዳለው የህወሓት ወረራን ተከትሎ የጎርጎራን ፕሮጀክት ያቀደበትን እንቅስቃሴ መሰረት አድርጎ በዚሁ መድረክ ላይ ሲናገር ተደምጧል። በአካባቢው ሰሞኑን ሲደረግ የነበረው ውጊያ ስጋት ላይ እንደጣለው በግልጽ የሚያሳዩ ምልክቶች አሉ የተባለበት አካላዊ እንቅስቃሴውና በስጋት የተዋጠበት ሁኔታን የሚያነሱና ይህም ተስፋ መቁረጥ የሚመስሉ ንግግሮችን በማጣቀስ አንዳንዶች ራሳቸውን አስተያየት ቢሰጡም ጦርነቱንም ልማት ያለውንም እኩል ለማስኬድ ፍላጎት እንዳለውና እኩል ጎን ለጎን እናስኬዳለን በማለት ዜጎች ከቦታ ቦታ መንቀሳቀስ ያልቻሉበት ሌላው ቀርቶ ከአራት ኪሎ 155 ኪሎ ሜትር ርቀት ላይ በሱና በአገዛዙ የተቀነባበረ እርምጃ በኦሮሚያ ክልል ከደባርቅ ዩኒቨርሲቲና ከባህር ዳር ዩኒቨርሲቲና ነዋሪዎች ተንቀሳቅሰው እገታ ከተፈጸመባቸው 11 ቀን በኋላም ዛሬም ስለ እገታው የሰጠው አስተያየት አለመኖር ዓለም አቀፍ የዜና ዘገባዎች ፋን ያገኘው ችግር ለሱና አገዛዙ ጉዳይ እንዳልሆነ ከገዳው ጀርባ አገዛዙ እንዳለ ግልጽ ማሳያ መሆኑን የሚጠቅሱ አስተያየቶችም ተከትለው ቀርበዋል። ከዚህ ቀደም የባህር ዳር አባይ ማዶ ድልድይን መርቃለው በሚል ያደረገውን እንቅስቃሴ ተከትሎ ከፍተኛ ውጥረት በአካባቢው የነበረ ሲሆን ምርቃቱ እስከመጨረሻው ሳይጠናቀቅ አካባቢውን ጥሎ የሄደ ቢሆንም ድልድዩ እንዲመረቅ የተፈለገው 4 ኪሎን መጣለን ይላሉ እኛ ባህር ዳር ሄድን ለማለት አስቦ የነበረ ቢሆንም ድልድዩ ዛሬም በአንድ በኩል ብቻ ለተሽከርካሪ ክፍት የሆነና ያለቀ ሲሆን በሌላው አቅጣጫ ያለው የድልድዩ ክፍል ሙሉ ለሙሉ ተሰርቶ አለመጠናቀቁ ከአካባቢ የሚወጣው ተጨማሪ መረጃ ይገልጻል። ፕሮጀክት ተጀምሮ እስኪጠናቀቅ 17 ጊዜ መጥቻለሁ። በዚህ ጊዜ ሂደት ውስጥ ሁሉ ጎርጎራ ከምን ተነሳ ወዴት እያደገች እንዳለች ለማየት እድል አግኝቻለሁ። ከሁሉ ጊዜዎች አንደኛው በጣም ማስታውሰው ከቲፒኤልኤፍ ጋር ውጊያ ላይ በነበርንበት ሰዓትና ቲፒኤልኤፍ ወደ ሸዋ ሲገሰግስ እኔ የጎርጎራን ፕሮጀክት ለማየት ለመገምገም እዚህ ስፍራ መጥቼ ነበር። በወቅቱ ያኔ የውጊያው ጉዳይ የሚያስፈራቸው ሰዎች ወደ ሸዋ እየገሰገሱ ወደ ጎርጎራ አይከብድም ወይ ብለውኝ ነበር።
እኔ ግን ማምነው ባንድ ጁጋ ባንድ ጅልማት ባንድ ጅርሻ ባንድ ጅከተማ ባንድ ጅግድብ ባንድ ጅኢንዱስትሪ እንጂ አንድ ባንድ ይያሉ ኢትዮጵያን መለወጥ ይቻላል የሚል እምነት እኔም ፓርቲም መንግስታችን ስለሌለው እዚህም ሆኖ አዲስ አበባም ሆኖ ውጊያውን እየመሩ ጎርጎራንም መምራት ያስፈልጋል። ይበንድ እንዳለ ቱሪስት መስህብ የሆኑ ፕሮጀክቶች አገር ሰላምና መረጋጋት ውስጥ ስትኖር ጦርነት ሲቆም የሚያገለግሉ ቢሆንም በአማራ ህዝብ ላይ ጦርነት የከፈተው አብያ መዳገዛዝ አማራን ካዳከመ በኋላ ክልሉን ጭምር ለመቆጣጠር ያለውን ፍላጎት መሰረት ያደረጉ ጥቂት ፕሮጀክቶች ላይ ትኩረት ሰጥቷል እንጂ ውሃ ተጠማው ላለችው ጎንደር ከተማ የመገጭ ፕሮጀክት ከ17 ዓመት በላይ ተጓቶ ዛሬም ሳይጠናቀቅ መቅረቱ የታወቀ ለጎንደር ከ100 ሚሊዮን በላይ የሚያወጣ የደነት ካሜራ ሰጠው አይልም ነበር የሚሉ ወቀሳዎች ከዚህ ቀደም ሲነሱ መቆየታቸው አይዘነጋም። የኢትዮጵያ ህጋዊ የመገበያያ ገንዘብ ብር የመግዛት አቅሙ እያሽቆለቆለ መምጣቱ ተገለጸ። በፋይናንሻል ጉዳዮች ዙሪያም ለተጠቃሚዎችና ለኢንቨስተሮች መረጃ በማቀበል ያተኮረው ኢንቬዝ የተባለው ተቋም ባወጣው መግለጫ በኢትዮጵያ ውስጥ በቀጠለው ጦርነትና ግጭትም የተነሳም ካለፈው 25 አመት ወዲህ በእጅጉ የገንዘብ አቅሙ በማሽቆልቆል የአሜሪካን ዶላር በ58 የሚመነዘርበት ደረጃ ላይ ደርሷልም ብሏል። ባንድ ወቅትም የደብል ዲጂት ኢኮኖሚ አስመዝጋቢ እና የአፍሪካ የተስፋ ማማ የሚል ስያሜ ነበራት ያለው ኢትዮጵያ በግዙፉ የኢትዮጵያ አየር መንገድ በኩል ገጽቷ ቢገነባም መንግስትም ከአንዳንድ አበዳሪ ሀገራት ያገኘው ደጎስ ያለ ብድርን ለመሰረተ ልማት ለማውለል ቢገደድም ከውጪ ኩባንያዎች መካከል ዋጋቸው ቀለል ያሉ የቻይና ኩባንያዎች በኢትዮጵያ ውስጥ መንቀሳቀሳቸው የገለጸው ዘገባው በቅርቡ በተለያዩ የኢትዮጵያ አካባቢዎች በተካሄዱ ጦርነቶችም የበርካታ ዜጎች ህይወት መቀጠፉም አሁን ወቅትም በተወሰኑ ደረጃ አንጻራዊ ሰላም ቢመጣም የኢኮኖሚያዊ እድገቱ ግን ክፉኛ መጎዳቱን መንግስትም መክፈል ያለበትን የውጪ ዕዳ ለመክፈል አለመቻሉ ወይም ማንገራገሩም ታይቷልም ብሏል። እንደ ዘገባው ከሆነ በዚህም ህጋዊ ገንዘብ የማሽቆልቆል ችግር ውስጥም ከወደቁ የአፍሪካ አገራት መካከል በምርጫ ዋዜማ የምትገኘው የምስራቅ አፍሪካዊቷ ሩዋንዳ ህጋዊ ገንዘቧን ፍራንክ ሰላምና ኢኮኖሚያዊ እድገት በሩዋንዳ ቢታይም ቀደም ሲል ከአንድ የአሜሪካ ዶላር ጋር በ500 ፍራንክ የሚመነዘረው ግብይት ዛሬ ላይ አንድ የአሜሪካ ዶላር ከ1300 ፍራንክ በላይ እየተመነዘረ ይገኛልም ብሏል። ባለፉት ምርጫዎች በተደጋጋሚ ያሸነፉት ፕሬዝዳንት ፖል ካጋሜ የሩዋንዳ ህዝብን የመካከለኛው ገቢ ባለቤት ለማድረግ ቃል መግባታቸውንም ዘገባው ገልጿል። በአንድ ወቅት በኢኮኖሚዋና በዲሞክራሲ ግንባታዋ ለብዙዎችም ተምሳሌት የነበረችው ምዕራብ አፍሪካዊቷ ጋና ህጋዊ ገንዘቧ ሲዲም ማሽቆልቆሉን ዘገባው ጠቅሷል። ኢትዮጵያም ከዓለም አቀፉ የገንዘብ ተቋም IMF ጋር በመታደርገው ደጎስ ያለ የብድር ጥያቄ የገንዘብ ምንዛሬ ላይ ማስተካከያ ይወሰድ አይወሰድ የሚለው ጥያቄ ዛሬም በሂደት ላይ መሆኑ በስፋትም ይነገራል። የብርጋዴር ጀነራል ተፈራ ማሞ ፋኖን እንቅስቃሴ መከላከል ተከትሎ አድማ በተናውን እንፈውዛለን ያለው አብይ አህመድ ፋኖም እንዲፈወዝ የውስጥ ትዕዛዝ ሰጥቶ በደህንነት መስሪያ ቤቱ አማካኝነት እንቅስቃሴ መጀመሩ ታውቋል። በአማራ ህዝብ ላይ ጦርነት የከፈተው አብይ አህመድ አገዛዝ ጥቃትን በመቃወም በቅርቡ የፋኖን እንቅስቃሴ የተከላከሉት ብርጋዴር ጀነራል ተፈራ ማሞ ስጋት ላይ ጣሉት አገዛዝ የአድማ በተና አባላት ከቦታ ቦታ እንዲዘዋወሩ የሚያቋቸውን አመራሮች ወደ ጎን በማድረግ ፈወዛ እንዲደረግና ከቦታ ቦታ አንዱ አደረጃጀት ወደ ሌላው እንዲቀላቀሉና እንዲበታተኑ የሰጠውን ትዕዛዝ ተከትሎ ተመሳሳይ ቅድ በፋኖች መካከለም ተግባራዊ ለማድረግ የፋኖን እንቅስቃሴ ከፍላሉ ላላቸው ተልኮ ሰጥቶ የተንቀሳቀሰ መሆኑ ታውቋል። ከተለያዩ የፋኖ እዞች መካከል በጠንካራ አደረጃጀት ውስጥ ለመሪዎቹና በየደረጃው ላሉት አደረጃጀቶች ታማኝ ከሆኑት መካከል በሚቀርባቸው አማካኝነት ፋኖችን እየመለመሉ ወደ ጋራ በማምጣት በየቦታው የተሰባጠሩና በአገዛዙ ከጀርባ ቁጥጥር ስር የሚገኙ ፋኖችን በማደራጀት በሌሎቹ ፋኖች ላይ ለማስነሳትና ትግሉን ለማዳከም ክፍፍል ለመፍጠር ከፍተኛ ስራ እየሰራ መሆኑ ታውቋል። የአገዛዙ ወታደራዊ ደህንነትና የደህንነት መስሪያ ቤት በውጭና በአገር ውስጥ ያሉ ወኪሎቻቸው አማካኝነት ግንባር ፈጥረው እየሰሩት ያለው ለፋኖ መሪዎችና በየደረጃው ላሉ ሐሰተኛ መረጃዎችን ማሰራጨት እርስ በርስ ክፍፍል እንዲደረግ ማድረግ አክሩፎ የሚወጡትን የራሳቸውን ኃይል ያደራጁ እንዲመጡ ወሎ የነበረውን ወደ ጎጃም ጎጃም የነበረውን ወደ ወሎ ሽዋ የነበረውን ወደ ወሎ ጎንደር የነበረውን እንደዚህ ወደ ሌላው በማመሳቀል ከሁሉም የሚያውጣጧቸውና ታማኝ ያሏቸውን በተለያየ ምክንያት ያኮረፉና አዳዲስ ኃላፊነት የሚሰጣቸውን
አዳዲስ የፋኖ አደረጃጀት እንደፈጠሩና እንዳደረጁ ተደርጎ ሽፋን እንዲሰጣቸው ይህኑ ተከትሎ ከሌሎቹ በተቃራኒ እንዲሰለፉ ለመሪዎቻቸው ታማኝ በመሆን የፋኖን ትግል አስቀጥለዋል የሚባሉ ላይ የተጠናከረ ጥቃት እንዲፈጸም እቅድ ወጥቶ እንቅስቃሴ መጀመራቸው ታውቋል። ይህ እንቅስቃሴ ሰሞኑን በውጭ ሀገር የፋኖ መሪዎችን ወደ አንድ ለማምጣት የውስጥ ስብሰባና ምርጫ ይደረጋል የሚል ውዥንብር እየተፈጠረ ካለበትና ይህንኑ በውህነትና የራሳቸውን እቅድ ለማስፈጸም የሚንቀሳቀሱ ወገኖች ጋር ከሚደረገው እንቅስቃሴ ጋር ይገናኛ ይገናኝ ለጊዜው ማወቅ እንዳልቻለው የሚጠቅሱት ምንጮች አገዛዙ በደህንነት መስሪያ ቤቱ ከፍተኛ በጀት በመመደብ የፋኖን እንቅስቃሴ ለማዳከም አስቀድሞ ፋኖች ከየአካባቢያቸው ደረጃ በደረጃ እየወጡ ወደ ሌሎች አካባቢ የሚሰፍሩበት አቅጣጫ መቀመጥ አለበት። ይህንን ተግባራዊ ካደረጉ ከአካባቢያቸው ሲርቁ በአድነት ይሰማቸዋል። በአካባቢያቸው አዲስ የሚመደብ አመራር ይኖራል። ቀደም ሲል የነበሩት አመራሮች የነበራቸው ታማኝነትና የትግል አንድነት ይላላል የሚል እቅድ ወጥቶ እየተሰራበት መሆኑም ታውቋል። የብርጋዴር ጀነራል ተፈራ ማሞ ትግሉን መቀላቀል አገዛዙን ከፍተኛ ጫና ላይ ጣለ ሲሆን ይህንኑ ተከትሎ ያገዛዙ ወታደራዊ አዛዦች ደረጃ በደረጃ የፋኖን እንቅስቃሴ የተቀላቀሉ የመጡ የአድማ ብተና አባላትና የበታች አመራሮች ጉዳይ ስጋት ላይ እንደጣላቸው ታውቋል። የፋኖ መሪዎችና የተጠናከረ የፋኖ አደረጃጀት በየአካባቢው በማድረግ እዞችን ያቋቋሙ ወገኖች ከፍተኛ ጥንቃቄ በማድረግ በውስጣቸው ልዩነት ለመፍጠርና ክፍፍል ለማስነሳት ተልዕኮ የተሰጣቸው በአገር ውስጥና በውጭ የሚገኙ የእነዚህ ኃይሎች ተላላኪዎችን በአግባቡ መለየት እንደሚያስፈልግም ጥሪ ቀርበዋል። ወጥ በወልቃይት ተፈናቃይ ስም ታጣቂዎችን ለማስገባት ዝግጅቱን ማጠናቀቁን የሚጠቅሱ መረጃዎች ይወጡ ነው። አዜም መስፍን ለዚህ ዓላማ ሽፋን ገለል ያደረጓት የህዋት አመራሮች ያቀረቧት መሆኑን የሚጠቅስ መረጃ ወጥቷል። ህዋት በጉልበት ተቆጣጥራቸው የነበረ አማራ አካባቢዎችን ቀስ በቀስ በተፈናቃይ ስም ለመቆጣጠርና ወደ ትግራይ ለማካተት የሚያደርገውን እንቅስቃሴ አጠናክሮ የቀጠለ ሲሆን ባለፉት ሁለት ሳምንታት ወዲህ በተፈናቃይ ስም በጠለም ታጣቂዎችን ያስገባና ለማነጥ ጥያቄው ጉልህ አስተዋጽኦ አላቸው የሚባሉትን ጭምር ማይጠብሪ ከተማ ላይ የህዋት ሁለት ከፍተኛ ጀነራሎችን እነ ጀነራል ምግበን በማስገባት አፈና ያካሄደ ሲሆን ለወልቃይቱ ጦርነት ዝግጅት አዜም መስፍንን ጭምር አሰልፎ እንቅስቃሴ ያደረገ መሆኑ ታውቋል። የቀድሞ የህዋት ሊቀመንበርና ጠቅላይ ሚኒስትር የነበረው መለስ ዜናዊ ባለቤት ወይዘሮ አዜም መስፍን በህዋት አመራሮች ከባሏ ሞት በኋላ በተለይም ከስልጣን ገሸሽ ካሉ በኋላ ቀስ በቀስ ያገለሏት ቢሆንም በቅርቡ የወልቃይት አካባቢ የሚያደርጉትን እንቅስቃሴ ትረዳለች በሚል ቀረብ እያደረጓት መምጣቱን ጋዜጠኛ ጌታ ቸው ሽፈራው ጠቅሶ ይህም የህዋት ቀጣዩ ተልኮ አካል መሆኑን አስተውቋል። አዜም መስፍን ባለ በህይወት ያለ አፍራንስት ከፍትባቸው የነበሩ የትህነግ ካድሬዎች ከመለስ ሞት በኋላ ክፉኛ አሽቀንጥረዋት ነበር ያለው ጋዜጠኛው በጦርነት ወቅት ከዩጋንዳ ጀነራሎች ጋር ሆና በመሳሪያ ዝውውር እንድታግዛቸው አድርገዋል። አሁን ደግሞ የወልቃይት ጉዳይ ላይ ካርድ አድርገው አምጥተዋታል በማለት እነ ጀነራል ታደሰ ወረደ ከአዜም መስፍን ጋር አብረው የተነሱትን ፎቶ ጭምር በማያያዝ አስተያየቱን አስፍሯል። ከስህተቱ የማይማረው ትህነግ ጥያቄ ካለው ከአማራ ጋር ከመነጋገር የመለስን ሚስት የወልቃይት ባለቤት አድርጎ አምጥቷታል። በቅርብ ባዜ መስፍን የተመለመሉ የተባሉ ወልቃይት ሰፍረው የነበሩ የትግራይ ሰዎች በኩል በርቅና በሌላም ስም አዲስ አበባ ተሰብስበው እንደነበር ጠቅሶ ቀጣይ ወደ መቀሌ ነበር ዛሬ ለጦርነት እየተዘጋጁ ያሉት የትህነግ ጀነራሎች በዜና ጭምር ካዜ መስፍን ጋር ታይተው እንዲሰራጭ ማድረጋቸው የዚሁ እቅድ አካል መሆኑን አስታውቋል። የተፈለገው አዜ ብርቅ ብላ ትመጣና ተፈናቃይ ተብሎ ያለ የሌለት የትህነግ ኃይል ይገባል። ቢቻል የድሮ ሚሊሻ ነው ተብሎ ከነ መሳሪያው እንዲገባ ይደረጋል። ካልተቻለ ደግሞ በየጫካው እያስገባን አስታጥቀነው ከውስጥም ከውጭም ጦርነት እንጀምራለን የሚል እቅድ እንዳላቸው ጠቅሷል። በመኪና ወደ ጠለምት ከገቡ በተጨማሪ የድሮ የትግራይ ልዩ ኃይል የነበረው የትህነግ ተዋጊ ኃይል ሆኖ ትግራይ ውስጥ የነበረ በሙሉ በህገ ወጥ መንገድ ሰርጎ እየገባ መሆኑን የጠቀሰው ጋዜጠኛው በተፈናቃይ ስም ቀድሞ የገባው በየቤቱ ይህን ሰርጎ የገባውን የማስጠለል ግዴታ እንዳለበትም ጠቅሷል። አደረጃጀት እንደፈጠሩና ይህንን እያከናወኑ መሆኑን የጠቀሰው ጋዜጠኛው ቀጥሎ ይህ ኃይል ወደ ጦርነት የሚገባበትን መንገድ ማዘጋጀት ነው እቅዳቸው። ባዜ በኩል በርቅ ስም የተፈለገው ይህን ተግባር ለመፈጸም መሆኑን ጠቅሷል። በሰላም ስምምነት ስም ከብልጽግና ጋር ይሰበስባሉ። በጎን ደግሞ ባዜ መስፍን በኩል ሌላ የድብቅ ሴራ ይዘው እየሰሩበት ይገኛል። ጉዳዩ ግን ከተነቃበት ቆይቷል በማለት የህዋትን እቅድ በተመለከተ አስተያየቱን አስፍሯል። ህዋት ከአብይ አገዛዝ ጋር ግንባር ፈጥሮ በወረራ ራያ በርከት ያሉ አካባቢዎችን በመቆጣጠር የአብይ አህመድ ስልጣን አስጠባቂ ጦር የራያ አላማጣ ወረዳ አስተዳዳሪን ጭምር በመግደል ለህዋት ወረራ ድጋፍ የሰጠ ሲሆን በጠለምትም ካድሬዎቹን እንዲስማሙ በማድረግ በተፈናቃይ ስም ታጣቂዎችን እያሰፈሩ መሆኑን ጠቅሰን መዘገባችን አይዘነጋም።
በትግራይ ክልል ውስጥ መዳረሻውን ዱባይ ያደረገም በቀድሞ ወታደራዊ አዛዦች የሚዘወር የህገወጥ የወርቅ ንግግር መጣጣፉና በጉዳዩም ጋር በተያያዘም የሰዎች ህይወት ማለፉም ተገለጸ። ዘሪፖርተር ጋዜጣም እንደዘገበው በተከዜ ወንዝም ሰሜን ምዕራብ አቅራቢያ ከመገኘው ደጋ ቡና ወረዳ ውስጥ የቀድሞ የህዋት ወታደራዊ አዛዦችም የሚቆጣጣሩት የአካባቢ ወጣቶችም ስደተኞችና የቻይና ዜጎች የተሰማሩበት የህገወጥ ወርቅም ቁፋሮና ሽያጭም በስፋት እየተካሄደ መሆኑን ለጉዳዩ ቅርበት ያላቸው ምንጮች ነግረውኛል ብሏል። እንደዘገበው ኮነ በዚህ ህገወጥ የወርቅ ቁፋሮና ንግድ ውስጥ የተሰማሩ ስማቸው ለጊዜው ያልተገለጸው ጀነራሎችና ከፍተኛ አመራሮች ህገወጥ እንቅስቃሴያቸው እንዳይጠለፍ በመስጋት መደበኛ ስልክ ከመጠቀም የሳተላይት ስልክ አገልግሎትም እንደሚጠቀሙ የራሳቸው ታጣቂ ኃይል እንዳላቸው የገለጹት ምንጮች ራዋ በተባለው አካባቢ የሚታየው የተቀናጀ የህገወጥ የወርቅ ዝርፊያ ከኮንጎ የማፊያ ቡድን ጋር ያመሳሰሉት ምንጮች ድርጊቱን የደም አልማዝ ወይም ብለድ ዳይመንድም ሲሉ አንድ ስማቸው መግለጽ ያልፈለጉ የትግራይ ክልል ማዕድን ቢሮ ባለስልጣን ለጋዜጣው ገልጸዋል። በአካባቢው በቅርቡም ግዙፍ የወርቅ ክምችት መገኘቱን ተከትሎ በአቅራቢያው የሚገኙ የቻይና ዜጎችም እንዲያካፍሉ በአካባቢው ሰዎች ቢጠየቁም በጦር ጀነራሎችም የሚጠበቁትም ቻይናውያኑ እኛም የቀጠርናችሁ ለቀን ሰራተኛነት እንጂ ባለድርሻ እንድትሆኑ አይደለም የሚል ምላሽ በመስጠታቸው እነዚያም የቀድሞ ታጋዮች የደበቁትን የጦር መሳሪያ ይዘው በመምጣት ከወርቅ ማዕድኑ ጠባቂዎች ጋር እስከ ቶክስድ የደረሰ ግጭት ውስጥ በመግባታቸው የ22 ሰዎች ህይወት ማለፉም ተናግረዋል። የትግራይ ክልል የማዕድን ቢሮ ኃላፊው ፍሳሃ መርሳ በበኩላቸው በቅርቡ በወርቅ ማውጫው አካባቢ ግጭት መፈጠሩን አምነው ነገር ግን ቁጥሩን ከመግለጽም ተቆጥበዋል። የሽሬ ከተማ የህገወጥ የወርቅ ንግድ ማዕከል መሆኗን የገለጸው ዘገባው ህገወጥ የወርቅ ንግዱ በአፋር ክልል በኩል እስከ ሶማሌላንድ፣ እስከ ኬንያ፣ ኡጋንዳ ከዚያም አልፎ ዱባይ መዳረሻ መሆኑን ምንጮቹ ገልጸውልኛል ብሏል። በህገወጥ የወርቅ ንግድ ላይ የተሰማሩት የህዋትም ጀነራሎች በዱባይ ያለውን የወርቅ ዋጋም በየቀኑ እየተከታተሉ ወርቁን በማሽኖችም ሳይቀር በማስቆፈር ወደ ዱባይ እንደሚያሸጋግሩ ምንጮቹም ተናግረዋል። በክልሉ በአመትም 20 ኩንታል ወርቅ እንደሚመረትም የገለጹት የማዕድን ቢሮ ኃላፊው አቶ ፍሳ እስከ አሁን ድረስም አንዳችም ቅንጣት ወርቅ ለፌደራል መንግስቱ ገቢ ያለመሆኑን ድርጊቱም የትግራይ ህዝብን ሆነ መንግስትን ያልጠቀመ ነው ሲሉ ገልጸዋል። በአማራ ህዝብ ላይ ጦርነት የውጀው አገዛዝ ከፍተኛ አመራርና የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ በአማራ ህዝብ ላይ የከፈቱትን ጦርነት ተከትሎ ስጋት የገባቸው ደጋፊዎቻቸውና የፓርቲያቸውን አመራሮች ለማረጋጋት ሞክረዋል። የአማራን ክልል በስድስት ለመሸንሸን ያላቸውንም እቅድ ገልጸዋል። በአማራ ህዝብ ላይ አገዛዙ ጦርነት ከመክፈቱ በፊት አብይ አህመድ ስልጣን ላይ በወጣ ማግስት የአማራ መሪዎችን ባህር ዳር ላይ ከጨፈጨፉ በኋላ የሬቻ በዓል ሲከበር አደባባይ ላይ ወጥተው ነፍጠኛን ሰብረን እዚህ ደርሰናል ከማለት አልፈው ባህር ዳርን ተሻግረን ምን እንዳደረግን ታቃላችሁ በሚል ለክልላቸው ባለሀብቶች በድብቅ በተደረገ ስብሰባ ላይ እስከ መግለጽና መፎከር የደረሱት ሽመልስ አብዲሳ ትላንትናም በተመሳሳይ በአማራ ህዝብ ላይ የከፈቱት ጦርነት እያመጣባቸው ያለውን ስጋት ተከትሎ የአማራ ክልልን በስድስት እንከፋፍላለን፣ በቅርቡ እናሳያቸዋለን ሲሉ መፎከራቸው ታውቋል። በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ በድብቅ ጦርነቱን ይመራል የሚባለው የኦሮሚያ ኮማንድ ፖስት አመራር በመሆን ከአብይ አህመድ ብርሃኑ ጁላ የአገዛዙ ስልጣን አስጠባቂ ጦር ወታደራዊ ደህንነት ኃላፊው ሌተናል ጀነራል ጌታቸው ጉዲሳ፣ የትራንስፖርት ሚኒስትር የተባለው ዶክተር አለሙ ስሜ ጋር የተካተቱት ሽመልስ አብዲሳ ጦርነቱን ተከትሎ ስጋት ለገባቸው ዋና ዋና ካድሬዎችና ደጋፊዎቻቸው አዲስ አበባ ላይ ኦሮሚያ ባህል አዳራሽ አደረጉት በተባለው በዚሁ ንግግር ፉከራና ማስፈራሪያ ሲያደርጉ እንደነበር፣ ጦርነቱን ተከትሎ ያቀዱትን ለመፈጸም የሚያግዳቸው ነገር እንደሌለ፣ የአማራ ክልልን በስድስት ቦታ ለመሸንሸን ያላቸውን ቅድና ኦሮሞ የሚገባውን ያገኛል፣ አማራ ክልል ከዚህ በኋላ እንደ አነስተኞቹ ክልሎች እንኳን ብቻውን የመቆም ብቃት የለውም በማለት እንደ ሽመልስ አብዲሳ በጥላቻ የሰከሩ ደጋፊዎቻቸውን ሲያስጨፍር እንደነበር ታውቋል። በአማራ ብሔር ተወላጆች ላይ በኦሮሚያ አነጣጥሮ የሚፈጸመውን ጭፍጨፋ ተከትሎ በተደጋጋሚ ተቃውሞ ሲቀርብ እነሱ ያልቅሱ የእኛ ስራ ሶፍት ማቀበል ነው ማለት ከዚህ ቀደም በነበረ ስብሰባ ላይ እስከ መግለጽ የደረሰው ሽመልስ አብዲሳ በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ ጦርነቱን በሶስት ወራት ውስጥ እናጠናቀቅ አማራን ትጥቁን ብቻ ሳይሆን ቀበቶ እናስፈታለን ያለው ብርሃኑ ጁላ ጋር በቅርብ የሚሰሩና ኦሮማራ በሚል ጋሪ አማራ ስልጣን ላይ ካወጣቸው በኋላ የሚይዙት የሚጨብጡትን ያጡ ለኦሮሞ ህዝብ ጭምር ጥፋት እያስከተሉ የሚገኙ በክልሉ በህገ ወጥ መንገድ ያደራጁት ገዳይ ቡድን ኮሬን የገኛ አመራሮች ግንባር ቀደም አመራር ሰጪ መሆኑ የሚጠቀሰው ሽመልስ አብዲሳ በክልሉ የሚፈጸሙ ብሔር ተኮር ጥቃቶችን በእቅድ ከአብይ አህመድ ጋር ግንባር ፈጥሮ የሚያስፈጽመው እሱ መሆኑን በተደጋጋሚ ሲጠቀስ ቆይቶ አይዘነጋም።
33 አመት በፊት ኦሮሚያ የሚባል ክልል እንደሌለ የሚጠቅሱ ወገኖች በክልሉ ያለውን ህዝብ መብት ሁሉ በመደፍጠጥ እነ ሽመልስ አብዲሳ ገነው የሚቀጥሉበት ሁኔታ ያበቃ መምጣቱ በግልጽ እንዳልታያቸው የትላንትናው ፉከራ ያሳያል የሚሉ አስተያየቶችም ተከትለው መቅረብ ጀምረዋል። ምሳ አቡሽ ዘለቀ ዛሬም ያወጣውን ስራ ተከትሎ መነጋገር ይሆናል። ብዙ አርቲስቶች በህዝብ ላይ ተከፈተውን ጦርነትና በአገር ላይ የደረሰ ያለውን ችግር ተከትሎ ዝምታ መምረጣቸው ያሰቀሰ ሲሆን በተቃራኒው አርቲስቱ ምስጋና እንደሚገባው የተገለጸ ነው። በኢትዮጵያ ያለውን ተጨባጭ ሁኔታ ያሳያል። በሰላማዊ ሰዎች ላይ ጭፍጨፋ ያደረገ ችግኝ እየተከለ ለአስክሬናቸው ጥላ ይሆናል የሚለው አብይ አህመድ የኮሪደር ልማት በሚል ያገሪቱን ሀብት በአዲስ አበባ ከተማ ያበከነ ጦርነትና ችግር ባለበት አገር ውስጥ ያለውን ወቅታዊ ሁኔታ ያሳያል የተባለ የድምጻ አቡሽ ዘለቀ ስራ ገና ከመውጣቱ መነጋገሪያ ሆኗል። ሀገርና ሰው በተሰኘው አዲስ ዘመን ሁሉም በኩልነት ካልሆነ በአገሩ ከመል ያድነን ነው ዘምባባና ሳሩ በማለት የስርዓቱን ዋና እንቅስቃሴና በአገሪቱ ያለውን ተጨባጭ ሁኔታ በህዝቡ ላይ ያለውን መከራ አዲስ የሙዚቃ ስራው አንጸባርቋል በሚል ከወዲሁ ድጋፍ ምስጋና እየተቸረው ነው። ከዚህ ቀደም በሙዚቃ ስራዎችና በአደባባይ በሚነገራቸው ከዘመንና ከጊዜ ጋር የሚለጠፉ አርቲስቶችን መስል ለስርዓቱ ባለማጎብደድ ከወገኖቹ ጎን በመቆም ለህዝቡ አጠቃላይ አንድነትና ሰላማዊ ኑሮ የሚያደርጋቸው እንቅስቃሴዎች የሚሰጣቸው አስተያየቶችና የሙዚቃ ስራዎችም እነዚህን የሚያንጸባርቁ ሲሆን የዛሬው ስራም በተለይ በአሁን ወቅት አፈና በተጠናከረበት ወቅት መውጣቱ የበለጠ የሚያስከብረው መሆኑ የተገለጸ ነው። አለባብሶ ቢያርሱ አረሙ አይቀር ነገር ሁነቱን ተናግሮ የመሸበት ማደር አዶሁን ኪሴ ኖሬ ከሰው ጋራ ህሊናዬን ሸጬ አልበላም እንጀራ የሚሉ ስንኞች ያሉበት አዲሱ ሀገርና ሰው ዜማው ሁሉም በኩልነት ካልሆነ በአገሩ ከመል ያድነን ነው ዘምባባና ሳሩ እያለ ከቂም ከጥላቻ እስካልወጣን ድረስ ሀገራችን ሁሉ ሀቅዳ ውሃ መልስ እንዴትም ቢታሰብ እንዴትም ቢሰላ ጎበዝ ከዛፉ ይልቅ ሰው ነው የሰው ጥላ ሁሉም በኩልነት ካልሆነ በአገሩ ከመል ያድነን ነው ዘምባባና ሳሩ እያለ ያዜመው ዜማ ብዙ አርቲስቶች ዝምታን በመረጡበት አገዛዙ በግፍ በቀጥታ ህዝቡን ችግር ለማንጸባረቅ ያልሞከሩትን ጭምር ለማሸማቀቅ እያሰረና እያሳቀቀ በሚገኝበት ወቅት ድምጻዊ ይህንን ዜማ ማቀንቀን ሙያዊ ኃላፊነቱን መወጣቱን እየገለጹ ብዙዎች አወድሰውታል። በሌላ በኩል ለመጣ ለሄደው አገዛዝ በማደግደግ በህዝቡ ላይ ስልጣን ላይ ወጡ ገዢዎች የሚያደርጓቸውን በደሎች ሁሉ ወደ ጎን በማድረግ ሞቅ ሲል ታጋይ ጠንከር ያለ ቁንጥጫ ሲመጣ ደግሞ የስርዓቱ ተልመጥማጭና አገልጋይ በመሆን የሚታወቀው አርቲስት ደበበ ሸቱ አለ ያለውን ልማት በተመለከተ በአገሪቱ ያለውን ተጨባጭ ሁኔታ ወደ ጎን በማድረግ የሰጠው አስተያየትም እንደ ትላንትና ሁሉ ራሱን ያዋረደ ለመጣው ለሄደው የሚያጎነብስ መሆኑን ያስመሰከረ እና እድሜውን የማይመጥን የትላንት ስተቱን የደገመ በሚል ወቀሳ እየቀረበበት ይገኛል። ደበበ ሸቱ ቀደም ሲል በደርግ ኋላም በኢህአዴግ ቅንጅት ሲመጣ ከቅንጅቱ ጋር የቅንጅቱ መሪዎች ሲታሰሩ ለአገዛዙ የሰጠው አስተያየትና ከስር ከተፈታም በኋላ አገዛዙን በተመለከተ የሰጣቸው የነበረው አስተያየቶች አብይ አህመድ ወደ ስልጣን ላይ ከመጣ በኋላ የስርዓቱ አፋሽና ጎንባሽ በመሆን እያደረገ ያላቸው እንቅስቃሴዎችና የአደባባይ ንግግሮች ጭምር እየተጠቀሱ ያስተቸው ይገኛል። በእንግሊዝ እስር ቤቶች በመጨናነቃቸው በሾች የሚቆጠሩ ታራሚዎች ሊለቀቁ ነው ተባለ። በእስረኞች በተጨናነቀው የሶማሊያው የመቃደሾ እስር ቤት ለማምለጥ የሞከሩ የአልሸባብ ታጣቂዎች በጸጥታ ኃይሎች መገደላቸው ተገለጸ። እስር ቤቶች በመጨናነቃቸው ምክንያት በእንግሊዝና በዌልስ በሾች የሚቆጠሩ እስረኞች እንደሚለቀቁ የአገሪቱ የፍትህ መስሪያ ቤት ባለስልጣን አስታውቀዋል። ባለስልጣኗ ሻባና መሐመድ በእስረኞች የተጨናነቁ እስር ቤቶችን ጫና በአስቸኳይ ማቃለል ካልተቻለ የአገሪቱ ህግና ስርዓት ሙሉ ለሙሉ የመፍረስ አደጋ ሊገጥመው ይችላል በማለት የርምጃው አስፈላጊነትን ገልጸዋል። በእንግሊዝና በዌልስ በሚገኙ እስር ቤቶች ያለው የታሳሪዎች ብዛት ለማቃለል የፍትህ መስሪያ ቤቱ ባቀረበው እቅድ መሰረት ከተፈረደባቸው የእስር ጊዜ 40 በመቶን ያጠናቀቁ የተወሰኑ እስረኞች ይለቀቃሉም ተብሏል። በዚህ መሰረት በመጪው መስከረም ወር በሺዎች የሚቆጠሩ እስረኞች በመጀመሪያው ዙር የሚፈቱ ሲሆን ከዚያም በኋላ ባሉ 18 ወራት ውስጥ ተጨማሪ እስረኞች ደረጃ በደረጃ የሚለቀቁ መሆኑን ኃላፊዋ ተናግረዋል። በሚቀጥሉት 18 ወራት ተጨማሪ 4000 ወንድ እስረኞችና ከ1000 ያነሱ ሴት እስረኞች በአዲስ ውሳኔ መሰረትም ከእስር ቤት የሚወጡ ሲሆን ነገር ግን ከዚህ ውሳኔ መሰረትም የሚፈቱትም እስረኞች በከባድ ወንጀል የተፈረደባቸው እንደማይሆኑም ተገልጿል። ከባድ ወንጀል ፈጽመው 4 ዓመትም እና ከዚያም በላይ የተፈረደባቸው እንዲሁም ወሲባዊ ጥቃት ፈጻሚዎችም ከሚፈቱት ውስጥም አይካተቱም ተብሏል። ባለስልጣኗ በዚህ መግለጫቸው እስር ቤቶች ካለ
ካለፈው አመት ጀምሮ በ99 ከመቶ አቅማቸው እየሰሩ ሲሆን በአሁኑ ጊዜ በሳምንታት ውስጥ ሞልተው እስረኞችን መቀበል አይቻልም ሲሉም አስጠንቅቀዋል። ይህም የሚከሰትም ከሆነ ፖሊስም ጣቢያዎችም በእስረኞችም እንደሚሞሉና አደገኛ ወንጀለኞችም የሚቆዩበት ቦታም ሊታጣም እንደሚችልም አስጠንቅቀዋል። ነገር ግን ይህ እስረኞችን የመልቀቅም ሐሳብ በሁሉም ዘንድ ድጋፍ ያላገኘ ሲሆን የወግ አጥባቂውም ማለትም ባለፈው ሳምንት በሽንፈትም የተሰናበተው የኮንሰርቫቲቭ ፓርቲ ከፍተኛ ባለስልጣን የሆኑት ቶም ታጌድሃት በማህበራዊ ሚዲያ አማካኝነት በሰጡት አስተያየትም በየትኛው ዓለም ነው 20 ሺህ የሚደርሱ ወንጀለኞችም ፈቶ መልቀቅም ጥሩ ሐሳብ የሚሆነው ሲሉም ውሳኔውን ተችተውታል። የአገሪቱ የፍትህ ሚኒስትር ሳምንታይ አሃዝ እንደሚያሳየው በአሁን ወቅት በእንግሊዝና በዌልስ ውስጥ 1161 የእስር ቤቶች ክፍሎች ብቻ ክፍት መሆናቸውን አመላክቷል። በተያዘ የእስር ቤት ነክ ዜና በጎረቤት ሶማሊያ መቃደሾ ከተማ ውስጥ የሚገኘው የሃማር ማዕከላዊ እስር ቤትም ከሚገኙ እስረኞች መካከል የተወሰኑት ለማምለጥም ሲሞክሩ በተከፈተው እርምጃ 5 ታሳሪዎች መሞታቸውን የአገሪቱ ብሔራዊ ቴሌቪዥን ገልጿል። እንደ ዘገባው የሞት ብይን ተበይኖባቸው የነበሩ የአልሸባብ ታጣቂዎች የእስር ቤቱ ጠባቂዎችን ጠመንጃ በመንጠቅ ለማምለጥ ሲሞክሩ የተኩስ ልውውጥ መካሄዱ የተገለጸም ሲሆን ይህ ለ800 የህግ ታራሚዎች የተገነባው ማረሚያ ቤት በአሁን ወቅት ቁጥራቸው በሁለት እጥፍ የሚቆጠሩ ታራሚዎች እንደሚገኙበትና የእስረኞቹም ቁጥር መጨመር ከፍተኛ ስጋት መፍጠሩን ከፍተኛ ደህንነት መኮንን የሆኑት ኮሬል ሐሰን ኑር ቀደም ሲል ማስጠንቀቃቸውም ተመልክቷል። የአልሸባብ ታጣቂዎችም እንዴትም የጦር መሳሪያም ከጠባቂዎቻቸው ለመንጠቅ ቻሉ የሚለው ጥያቄም እየተመረመረ መሆኑን የማረሚያ ቤቱ አስተዳደር አስታውቋል። ኢትዮጵያና ኤርትራን ጨምሮ የተለያዩ አፍሪካ ሀገራት ስደተኞች በሊቢያ እየደረሰባቸው ያለው መንገላታት ዛሬም እንዳልቀረ ተገልጿል። በታጣቂዎችና በመንግስት ወታደሮች ጭምር ሰብአዊ መብታቸው እንደሚጣስ አስታውቋል። ኢትዮጵያና ኤርትራን ጨምሮ ከተለያዩ አፍሪካ ሀገራት በሊቢያ በኩል ወደ አውሮፓ ለመሻገር የሚመክሩ ስደተኞች በበረሃ በዋጥምና ረሃብ እንዲሁም በጉዞ ድካም ሰውነታቸው ዝሎ ለህልፈት የሚዳረጉ በርካታ መሆናቸው በተከታታይ ሲዘገብ የቆየ ቢሆንም በረሃውን እንደምንም አቋርጠው ሊቢያ የደረሱ በሀገሪቱ በሚንቀሳቀሱ ታጣቂዎች፣ ህገወጥ የሰው አዘዋዋሪዎችና ደላላዎች በርካታ ግድያና ሰብአዊ መብት ረገጣዎች እንደሚደርስባቸው ዛሬም ይህ እንዳልተቋረጠ የሚጠቅስ ዘገባ ወጥቷል። የዲደብሊው እንግሊዝኛው ክፍል ያነጋገራቸው ስደተኞች በመንግስት ወታደሮች ጭምር ከፍተኛ የሰብአዊ መብት ጥሰት እንደሚደርስባቸው የሚጠቅስ ዘገባ ያወጣ ሲሆን ናይጄሪያዊ 19 ዓመቱ ሚካኤል ሺራ ወደ አውሮፓ ለመጓዝ የሚያስችለውን ገንዘብ ለማጠራቀም በሊቢያ ስራ ሲያፈላልግ እንደነበር ጠቅሶ ይሁንና የመንግስት ወታደሮች በየጊዜው አፍሪካውያኑ ስደተኞች እያፈሱ እንደሚያስሩ ገልጿል። እሱ በቅርቡ ከተካሄደ አፈሳ ለጊዜው ቢያመልጥም በስጋት የተሞላ ህይወት ለመግፋት መገደዱንም አስታውቋል። በስደተኞች ጉዳይ ከፍተኛ ተመራማሪ የሆኑት ቲም ኢንቶን ከዲደብሊው ጋር በነበራቸው ቆይታ በአንዳንድ መንገዶች ሰዎች ሊቢያን አቋርጠው ለመጓዝ እንዲቸገሩ የሚያደርጋቸው ነገሮች አሉ ያሉ ሲሆን ምክንያቱም ግጭት፣ ህግና ስርዓት አለመኖሩ፣ ህገወጥ ንግድ የሚሳተፉ ሰዎች እንዲበለጽጉ ከፍተኛ እድል መፍጠሩና ይህ ንግድ ህገወጥ የሰዎች ዝውውርን ያካትታል፣ ከዚህ ህገወጥ ንግድ ከፍተኛ መጠን ያለው ገንዘብ ይገኛል በማለት ስደተኞች ተላልፈው የሚሸጡበት ሁኔታ ጭምር አስታውቋል። ከ2011 ጀምሮ በሊቢያ ውስጥ በተቀሰቀሰው ግጭት ሳቢያ ወደ አውሮፓ ለመሻገር ሲሉ በሊቢያ አድርገው የሚጓዙ ስደተኞች ቁጥር በእጅጉ መጨመሩን ያስታወቁት ባለሙያው እንደ እውነቱ ከሆነ በሊቢያ ውስጥ ህግና ስርዓት አለመኖሩና አብዛኛውን ጊዜ ከባለስልጣናት ጋር በተወሳሰበ ሁኔታ መረቦችን የዘረጉ ህገወጥ የሰዎች አዘዋዋሪዎች ስራዎችን በቀላሉ እንዲያከናውኑ ረድቷቸዋል። ይህ ማለት ደግሞ እነዚህ ዘዴዎች ቀጣይነት ያላቸው ናቸው በማለት ችግሩ በቀላሉ እንደማይቀረፍ አስታውቋል። የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ቃል አቀባይ ሊዛ ቶርሶል ድርጅታቸው በሊቢያ በስደተኞችና ተገን ጠያቂዎች ላይ የሚፈጸመውን የሰብአዊ መብት ረገጣ እየተከታተለ እንደሆነና በቅርቡ የተገኙ በጅምላ የተገደሉ ስደተኞች መቃብሮችን ለመመርመር ፍላጎት እንዳለው ጭምር መናገራቸውን ይኸው ዘገባ አመልክቷል። የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብት ኮሚሽን ኮሚሽነር የሆኑት ቮልከር ቱርክ የሊቢያ ባለስልጣናት በቅርቡ በሊቢያ ቱኒዚያ ድንበር አካባቢ በተገኘ የጅምላ መቃብር ላይ ምርመራ እንዲያደርጉ እንዲሁም በዚህ ዓመት መጋቢት ወር ላይ በሊቢያ ጃሃሪያን ሸለቆ ውስጥ ቢያንስ 65 አስክሬኖች መገኘታቸውን ማወቅ እንደተቻለ በሚገልጸው ዘገባ ላይ ምርመራ እንዲደረግ መጠየቃቸውም ተመልክቷል። የተባበሩት መንግስታት ድርጅት በስደተኞችና ተገን ጠያቂዎች ከሚደርሱ የሰብአዊ መብት ጥሰቶች፣ ህገወጥ የሰዎች ዝውውር፣ ድብደባ፣ የግዳጅ ስራ፣ ቅድሚያ እገታ፣ አስነዋሪ የሆኑ እስር ቤቶች መበራከታቸውና የሰው ልጆች ሽያጭ ይገኙበታል ሲል ይፋ ያደረገ ሲሆን በሊቢያ ስደተኞችና ሰብአዊ መብት ተከራካሪ ከሆኑት አንዱ ዴቪድ ያምቢዮ በሊቢያ ስለሚገኙ ስደተኞች የተስፋና ስጋት እንዳላቸው
የተከሱ ሲሆን በአገሪቱ የሚገኙ ስደተኞች ሁኔታ የሚሻሻልበት አጋጣሚ እንደሚኖር ተስፋ አለኝ ያሉ ሲሆን ይሁን እንጂ አውሮፓ ህብረት በሊቢያ ያለው የፖለቲካ ምህዳሩን የግል ሚሊሻዎቹንና መንግስታዊ አካላትን መደለል እስካላቆመ ድረስ ይህውን ሊሆን አይችልም ሲሉ አስተያየታቸውን ሰጥተዋል። ብዙዎቹ ስደተኞች የሚፈልጉት አውሮፓ መድረስና የተረጋጋ ህይወት መምራት ቢሆንም እንደወጡ ባህር ላይ ከመቅረት በተጨማሪ በሊቢያ በራውስ በተለያዩ መንገድ የሚደርስባቸው ችግሮች ከጊዜ ወደ ጊዜ የተጠናከረ መምጣቱ ሲጠቀስ መቆየቱ አይዘነጋም። አሜሪካ ወደ አውሮፓ ሚሳኤል የምትልከውን ሩሲያ አጸፋ ምላሽ ለመስጠት ዝታለች። ከቻይና ጋር ግዙፍ የተባለ የባህር ኃይል ወታደራዊ ልምምድ አድርገዋል። የአውሮፓ ሀገራት የአሜሪካን ሚሳኤል ከተቀበሉ ራሳቸውን አደጋ ላይ ጥላሉ ስትል ሩሲያ ከወዲሁ አስጠንቅቃለች። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በዛሬው ዕለት እንደተናገሩት የአሜሪካ ሃይፐርሶኒክ ሚሳኤል ወደ አውሮፓ መላክ በተመለከተ በሩሲያ የመንግስት ቴሌቪዥን ጋዜጠኞች ለተጠየቁት በሰጡት ምላሽ እነዚህን ሚሳኤሎች የመከላከል ሙሉ አቅም አለን፣ ነገር ግን እነዚህን ሚሳኤሎች የሚያ አስቀምጡ የአውሮፓ ሀገራት ዋነኛ ተጠያቂ ሆናሉ ሲሉ ኮዲው አስጠንቅቋል። በቀዝቃዛው ዓለም ጦርነት ወቅት ኢላማቸውን ሩሲያ ያደረጉ የአሜሪካ ሚሳኤሎች በአውሮፓ ተቀምጠው እንደነበርና በመላሹ የሩሲያ ሚሳኤሎችም አውሮፓን ኢላማ ማድረጋቸውን ያስታወሱት ፔስኮቭ ግጭት የሚያስነሳ ከሆነ የአውሮፓ ሀገራት ዋነኛ ተጠያቂ ሆናሉ ብለዋል። አውሮፓ አሁን ላይ በአደገኛ መንገድ እየተጓዘች ነው ያሉት የሩሲያው ቤተ መንግስት ቃል አቀባይ ለአውሮፓ ጥሩ ጊዜ አይደለም፣ ስለዚህ ባንድም ሆነ በሌላ መንገድ ታሪክ ራሱን ይደግማል ሲሉ ኮዲው ለማስጠንቀቅ ሞክረዋል። የአውሮፓ ቁጣጥር በካቲት 2022 በዩክሬን ላይ ልዩ ያለችውን ወታደራዊ ዘመቻ ከከፈተች በኋላ አሜሪካን ጨምሮ ከምዕራባውያን ሀገራት ጋር ያላት ግንኙነት በ60 አመታት ውስጥ ዝቅተኛ ደረጃ ላይ መድረሱ ሲጠቀስ ቆይቷል። የሩሲያ ልዩ ወታደራዊ ዘመቻ ወረራ የሚሉት ምዕራባውያን ሀገራት ከሩሲያ ጋር ያላቸውን ዲፕሎማሲያዊ ግንኙነት አሻክረው በሩሲያ ላይ በሺዎች የሚቆጠሩ ማዕቀቦችን የጣሉ ሲሆን ዩክሬን በከፍተኛ ደረጃ እያስታጠቁ እንደሚገኝ ዛሬም ዩክሬን ተጨማሪ ወታደራዊ እርዳታ ከምዕራባውያን እየጠየቀች ይገኛል። ይህ በእንዲህ እንዳለ ቻይናና ሩሲያ የባህር ኃይሎች ግዙፍ የሆነ የጋራ ወታደራዊ ልምምድ ማድረጋቸው ታውቋል። በልምዱ ላይ አውዳሚ የሆኑ የቻይናና የሩሲያ ግዙፍ የጦር መሳሪያዎች መሳተፋቸውም ተጠቅሷል። ይኸው የሁለቱ ሀገራት የባህር ኃይል ወታደራዊ ልምምድ ቻይናና ሩሲያ በደቡብ ቻይና ዣጂያንግ ከተማ አቅራቢያ በሚገኝ በውሃና በአየር ክልል ላይ የጋራ የባህር ኃይል ልምምዶችን ያካሄዱ ሲሆን የጋራ ባህር 2024 በሚል መጠሪያ የተሰየመው ልምምዱ በሐምሌ ወር መጀመሪያ ላይ የተጀመረ ሲሆን እስከ ወሩ አጋማሽ ድረስ እንደሚቆይ የቻይና መከላከያ ሚኒስቴር በበኩሉ አስታውቋል። የሁለቱ ሀገራት የባህር ኃይል የጋራ ልምምድ ላይ አውዳሚ የጋይደድ ሚሳይልን ጨምሮ ሌሎችም ግዙፍ መሳሪያዎች የታጠቁ የጦር መርከቦች እንደሚሳተፉ ተገልጿል። የቻይና መከላከያ ሚኒስቴር ቃል አቀባይ ዣንግ ዣኦጋንግ ልምምዱ ሁለቱ ወገኖች የባህር ላይ ጸጥታ ስጋቶችን በጋራ ለመቅረፍ እንዲሁም ዓለም አቀፍና ቀጠናዊ ሰላምና መረጋጋት ለማስፈን ያላቸውን ቁርጠኝነትና አቅም ለማሳየት የታለመ መሆኑንም ገልጸዋል። የኡጋንዳው ፕሬዝዳንት ዩሪ ሙሴቪኒና ቤተሰባቸውን ዘልፏል የተባለው ቲክቶከር ለ6 አመታት እስራትም ተበየነበትም። እንደ አገሪቱ ዕለታዊ ሞኒተር ጋዜጣም ዘገባም የዩጋንዳ ሚዲያዎችን እንታደግም ሴቭ ሚዲያ ዩጋንዳ በሚል የቲክቶክ አካውንት ካለፈው የካቲት እስከ መጋቢት 2024 ባሉት ጊዜያት ሲጠቀም የነበረው ኤድዋርድ አዊባ የተባለው ቲክቶከረኛ ፕሬዝዳንት ሙሴቪኒን ቀዳማይ እመቤትም ጄን ሙሴቪኒና ወንድ ልጃቸውን የመከላከያ ሹሙን ጄነራል ማሆዚ ካሩ ጌባን ወርፏል፣ ስለ ተጨማሪም ግብር ሐሰተኛ መረጃም አሰራይቷል የሚል ክስን የተመለከቱት ዳኛዋ ስቴላ ማሪስም ፕሬዝዳንቱ ሊከበሩ ይገባል፣ ይህ ውሳኔ ተመሳሳይ ችግሮች ወይም ወንጀሎችም ከመፍጠር ሊያበቃ ይገባልም ሲሉ በተከሳሹ ላይ የ6 ዓመትም እስራት በይነዋል። ተከሳሹ ቲክቶከረኛ ለተፈጠረው ስህተትም ይቅርታ እንዲደረግለት ቢጠይቅም ዳኛዋ ግን ግለሰቡ የሚሰራውን ጠንቅቆ የሚያውቅ በስህተቱ የተጸጸተ ስላለመሆኑ ችሎቱ ከተንቀሳቃሽ ምስሉ ተመልክተናል በማለት በአራት ቅጣቶችም የተከሰተበትን ጉዳይ አጽንኦትም በመስጠትም አጽድቀውታል። በአፍሪካ አህጉር ጉምቱ ፕሬዝዳንቶች መካከል ግንባር ቀደም የሆኑት ፕሬዝዳንት ሙሴቪኒ ተቃዋሚዎቻቸውን በማሰር እና በማዋከብ በምዕራባውያንና በሰብአዊ መብትም ተሟጋቾች ዘንድ በስፋትም ይተቻሉ። ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያቸው የሂበር ሬዲዮ ቤተሰቦችና አድማጮች ምስጋናችን ድረሳቸው። የሂበር ሬዲዮ ኦፊሻል ሴቱ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የሂበር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮው ሁሉ የሂበር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።